ሰላም ጤና ይስጥልኝ ውድ የተከበራችሁ የኪሩ ቴክ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ለእናንተ አሪፍ የሆኑ አፕሊኬሽኖችን ይዘንላችሁ መጥተናል። እንደምትወዷቸው አልጠራጠርም። ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ ኪሩ ቴክ ብላችሁ ጽፉ መጀመሪያ ላይ የኔ ቻናል ይመጣላችኋል። ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። ይሄው እዚህ ጋር የምትመለከቱት የኔ ቻናል ነው ማለት ነው። የተለያዩ አስተማሪ የሆኑ ቪዲዮዎችን ለቅቄያለሁ። አዝናኝም ቪዲዮዎችን ለቅቄያለሁ። እንዴት 1000 ሰብስክራይብ እንብላ የሚለውን ትላንት ነው የለቀኩት። እሱም ገብታችሁ ትመልከቱ ይጠቅማችኋል ለአዲስ ዩቲዩበሮች ማለት ነው። የተለያዩ አዝናኝ ቪዲዮዎችም ስለ ዩቲዩብ አንዳንድ ነገሮችም ለቅቄያለሁ ማለት ነው። ቻናሌን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመንካት የምለቃቸው ቪዲዮዎች አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እሺ ወደ ዛሬው አፕሊኬሽኖች እንሄዳለን ማለት ነው። የዛሬዎቹ አፕሊኬሽኖች ቪዲዮ ኤዲት የምናደርግባቸው ናቸው። አብሶ ለዩቲዩብ ቻናላችን በጣም ጠቃሚ የሆኑ አፕሊኬሽኖችን ነው ማሳያችሁ። በአንደኛ ደረጃ እስከ 4 ደረጃ አሉ። እኔ በአንደኛ ደረጃ በሁለተኛ ሶስተኛ አራተኛውን ማሳያችኋለሁ። በመጀመሪያ ደረጃ ያለው ኬም ማስተር ይባላል። ያው ታውቁት ይሆናል ግን ድሮ ዊዝድሮል ነበረው እላዩ ላይ ቪዲዮን ከሰራችሁ በኋላ ኬም ማስተር ብሎ ይመጣል። ቪዲዮን ካሰራችሁ ይሄኛው ኬም ማስተር ግን ምንም አይነት የራሱን ኬም ማስተር ብሎ አይመጣባችሁ ማለት ነው። አዲሱ ነው ፕሮ ስለሆነ ማለት ነው። ይሄኛው ማለት ነው በጣም አሪፍ የሆነ መስሪያ ነው። እኔ አሁን የምጠቀምበት ይሄኛውን ኬም ማስተር የሚባለውን ነው ማለት ነው። ኬም ማስተርን ዳውንሎድ ካደረጋችሁ በኋላ እዚች ጋር የምታዩትን የመደመር ምልክቷን ያሰመርኩባትን ክሊክ ታደርጋላችሁ። ከዛ ለዩቲዩብ ቻናል ነው ወይስ ለቲክቶክ የፈለጋችሁት አለ እናንተ በመረጣችሁት። አሁን ለዩቲዩብ ቻናል ከመረጥኩ እዚህ ጋር 16:9 የሚለውን አንዴ ክሊክ አደርጋለሁ ማለት ነው። ክሊክ ስታደርጉት በዚህ አይነት መልኩ ይከፍትላችኋል። ከዛ ሚዲያ ውስጥ ገብታችሁ የምትፈልጉትን ነገር ወስዳችሁ እንደዚህ አሁን ይሄን ፎቶ ከሆነ ክሊክ ታደርጉና ታስገባላችሁ ማለት ነው። ከዛ እዚህ ጋርም ዘፈን መክተት ከፈለጋችሁ እዚህ ጋር የዘፈን ምልክቷ አለች ያው ላይብረሪዋ እሷን ክሊክ በማድረግ የምትፈልጉትን ፕላስ ታደርጉና እዚች ጋር የፕላስ ምልክት አለች አያችሁ። እሷን አንዴ ክሊክ ታደርጋላችሁ ከዛ እሱ ይገባላችኋል ማለት ነው። እሺ እሱን ጨርሳችሁ በኋላ እዚህ ጋር የራይት ምልክት አለ። የራይት ምልክቱን አንዴ ትነካላችሁ ከዛ ይኸው ስሙት ማለት ነው። ከዚህ በላይም የምትፈልጉትን ራሳችሁ ታውቃላችሁ። ማሰማመር ነው እናንተ ታሳምሩታላችሁ ማለት ነው። ከለርም ሁሉ ነገርም አለው። እሺ ወደ ቀጣዩ አፕሊኬሽን ስንሄድ ደግሞ ኢንሻት ይባላል። ከዚህኛው የተለየ ነገር የለውም። ግን ያኛው በተለይ እኔ በጣም ነው የሚመቸኝ። ይሄኛውም በጣም አሪፍ ነው። ያው እንደዛኛው ባይሆንም ግን የራሱ የሆኑ ከለሮች እና ኢፌክት መጨማመሪያዎች አሉት። በጣም አሪፍ አፕሊኬሽን ነው። ሁለተኛውም እንደዛው ነው የምትሰሩበት ማለት ነው። ወደ ሶስተኛው አፕሊኬሽን ስንሄድ ደግሞ ፊልማጎር ይባላል። ይሄኛው ኢንሻት ነው። ይሄኛው ኬም ማስተር ነው። ወደ ሶስተኛው አፕሊኬሽን ስንሄድ ደግሞ ፊልማጎር ይባላል። እሱንም እንደዛው ክሊክ ታደርጉና እዚህ ጋር እንደምታዩት ክሬት ኒው ቪዲዮ የሚል አለ። እሱን አንዴ ክሊክ ታደርጉታላችሁ። ከዛ እዚህ ጋር ያላችሁን በፎልደር ያመጣላችኋል። የምትፈልጉትን ቪዲዮ ክሊክ አድርጋችሁ ትከፍታላችሁ። ይሄኛውን ከመረጠን ክሊክ እናደርገዋለን። ከዛ እዚች ጋር አድ ምትላለች እሷን አንዴ ክሊክ እናደርጋታለን። ከዛ እዚህ ጋር ኔክስት የሚል አለ ይሄው እሱን አንዴ ክሊክ እናደርጋለን። ከዛ ይወስድናል ማለት ነው። እዚህ ጋር የምትፈልጉትን ያው እዚህ ጋር ሙዚቃ መጀመር ከፈለጋችሁ ትራንስሌት ማድረግ ከፈለጋችሁ ሮቴሽንም መቀየር ከፈለጋችሁ ኤዲትም
ብዙ ነገር አለላችሁ ማለት ነው። ለዛሬ ያስኳቸው እነኚህን ይመስላሉ። እና ደግሞ ይሄኛው በመጨረሻ ማቀርብላችሁ አራተኛው 19s ሚል አፕሊኬሽን ነው። ይሄኛው ደግሞ የተለያየ ነገር ከሰራችሁ በኋላ ግሊች ወይም የሚያምር ኢፌክት መጨመር ከፈለጋችሁ አሁን ቪዲዮ የዳንስ ሊሆን ይችላል ለቲክቶከሮች በጣም አሪፍ አፕሊኬሽን ነው። እሱን አፕሊኬሽን ወደ ፕሌይ ስቶር በመሄድ ሁሉንም አሁን ያሳያችሁን ወደ ፕሌይ ስቶር በመሄድ ዳውንሎድ ማድረግ ትችላላችሁ። ይሄኛውን አሁን ቴክ ኤ ቪዲዮ ሚል አለ ወይም ደግሞ ኤዲት ኤ ቪዲዮ ሚል አለ። ከስር ኤዲት ኤ ቪዲዮ ታረጉትና የምትፈልጉትን ቪዲዮ ወይም ፎቶ መርጣችሁ ታስገቡበታላችሁ ማለት ነው። ከዛ ይኸው እዚህ ጋር እንደም ኢፌክት የምትለውን ትነኩና ግሊች ማድረግ ከፈለጋችሁ እንዲህ ግሊች ታደርጉታላችሁ ማለት ነው። እዚህ ጋር የምትፈልጉት አይነት አለ እነሱን መጠቀም ትችላላችሁ ማለት ነው። ይኸው እንደዚህ የሚያማምር አለ ማለት ነው። ይሄንን እንደዚህ ያደርጋችሁ ማቀናበር ትችላላችሁ ማለት ነው። ለዛሬ ያስኩላችሁ አፕሊኬሽኖች እኛ አራቱን ይመስላሉ። በአንደኝነት ደረጃ ኬማስተር፣ በሁለተኛ ደረጃ ኢንሹት፣ በሶስተኛ ፊልማጎር፣ በአራተኛ 19s ሚል አፕሊኬሽን ነው። እነሱን ዳውንሎድ በማድረግ መጠቀም ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳረሱ፣ እንዲሁም ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁን እንዳረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።